የሚበሉት ነገር የለም የሚጠጡት ነገር የለም ወንድም ያላመዱ አቤቱ ባንድ ልጅ አቤቱ ለእስረኞቹ በሳውዲ እስር ቤት ለሚሰቃዩ ወገኖች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ፍትህ ለእስረኞች ለሚለው እንግዲህ ከአብይ ላይ ጀምረናል። እስቲ ዛሬ ደሞ ትወናና ያለን ሁሉንም በጣም ይገርማል። እኛ የኖርንበት ነው እናንተ ደሞ ከዳሮናችሁ የእንስሰሩበት በጣም ደስ ይላል። እና አለምዬ እንደምታዩት በጣም የሰራችሁ የምር በጣም አንቺ አስመሳይ በደንብ ነው ያስመሰልሽ። ለማንኛውም አብዱዬም እንደዛው ተመልከቱ ብቻ በጣም አርገው ሰርተውታል። እኔም ማውቃቸው እንግዲህ የሰሩት 3 ሰው ናቸው። አልማዝ አንድ ደሞ አብዱ ይሄው እንደምታዩት ኮዙ ላይ እንግዲህ እንደዚህ ተቃምነው ያሉት አይ በጣም ጋኛ ራሱ ህይወታችን እንደዚህ እናንተ ትወና አርጋችሁ ፊልም አርጋችሁ ሰሰሩት በጣም አንጀት የሚበላ ነው። ከዳር ላለው ሰው የምር እኛ ራሱ ቪዲዮቻችን ያያየን በጣም ነው ማለት ነው። እዚህ ጋር ሌላ ነገር ይመስላል። የምር ነው ሙላችሁ ሁላችሁም ድም ስለሆናችሁ እናመሰግናለን። እና የዛሬው እንግዲህ ከአብዲዬ ጀምሯል። አራፋት ጓደኛዬም እንደዚህ እንትን ብሏል። እንግዲህ አራፋትዬ ከስር ቤት ፈጣሪ ይጠብቅህ ለኛ እንዲሆነ ድም ስለሆንክልን በጣም እናመሰግናለን። እና አንደኛ ደረጃ ትወና ይልሃል እዚህ ጋር ይሄ ለታሪክ ተጽፎ እንዲቀመጥ ነው የምፈልገው። ይሄ በባለፈውን ታሪክ ነው የሚያሳየው። ባለፈው ሴቶች በጣም ልጅ ይዘው እንደዚህ የሆኑበት እስር ቤት ማለት ነው ያከከች ልጅዋን ይዛ። የሚገርማችሁ ነገር ከጠዋት ጀምሬ ስልኬ ውስጥ ገብቼ ሳይም ማለት ነው በጣም ነው ያዘንኩት። ይኸው አሁን ራሱ ራሴን አሞኛል። በጣም ነው የሚያሳዝኑት። በጣም የሚበሉት ነገር የለም የሚጠጡት ነገር የለም የሚለብሱት ነገር የለም። የሚበሉት ይችን የምታክል ከብዝ ነው እንደ ውሻ የሚጣልለት። ይህንን ደግሞ ያለምንም ነገር ደረቁ። ይሄ ክብዝ እንኳን ብዙ ነገር አድርጋችሁበት ራሱ አይታኘክም። ቅርበላይ ጌጤና እንደ ቆዳ ነው። ማንም አይበለውም። እስኪ ሞክሩት እናንተ አታውቁም። ራሱ ማነው ሳይበላ ዛሬ 2-3 ቀን የሚያድረው? እባካችሁ ሁላችሁም እንተዛዘን። እነዚህ ወገኖቻችን ናቸው የሚሞቱት። በሰው ሀገር በራብ የሚሞቱት ወገኖቻችን ናቸው፣ ወንድሞቻችን ናቸው። እባካችሁ አሁን ክረምት ነው መጭ ብርዱ እንዴት ይቋቋሙታል? ፌስታል ለብሰው ደህና ልብስ ለብሰን እንኳን አንችለውም። ይህንን የአረብ ሀገር ብርድ ክረምቱንስ በጋውንስ ወቅ ክረምቱንስ እንዴት ያሳልፉታል? እባካችሁ ربي ستان ايا يا الله قبولي وانكيا يا الله كان فجاتي بيا يا الله قرين تكا لمنانين ستيا النفور يا الله ان اسلام ارقني وانجالا بدلي رب العدا يا ربي امانا يا الله مظلوم انديت لباسالو አንጀት ስደነደነ ወንድም ያላመዱ በወንድም ጨከነ ምን ነው ምላሽ ተፋ አኼራ ናስታወሺ ወንድም ካይነ ሲርቅ ሲነጥል ሲ ምንም አብሽሩ እኔ ልጎሶ አልቆልህኔ እኔ ልኮራመት በግፋ ሰርካይ እንዴት ልባሳለው አንጀት ስደነደነ ወንድም ያላመዱ በወንድም ጨከነ
من نوم الاستفاء أخيرا نستاوشي وندم كاين سيرك سين التلسي ششي ماي قلبي يا قبرنا سا يا وازقو بكا كينا رماسوا يا أمة غاري أناك يا رماس يا أبا رحمة الله ميدما سكر كرتا اركوز تاسي بناني عدلي سا يا وازقو بكا كينا رماسوا ya umma tagari anak ya damas bakkum ne kana rabbul nuaka ya wasago bakake na damasu ya umma tagari anak ya damas bakkum ne kana rabbul nuaka so farail manama kanin እና የኔ መስላል የወንዶች ስታይል ደሞ እስቲ ተመልከቱ የወንዶች ይወት እና በራያ በመናምን ያያችሁት በጣም ደስ የሚል ነው والله እኔ እንደዚህ በግሩፕ ወጣችሁ በቃ እቤት ውስጥ ሆናችሁ ጥቁር ፌስታል ለብሳችሁ ለዜጎቻችሁ ድምጽ መሆናችሁ በጣም ደስ ብሎኛል እና ደሞ የወንዶች ስታይል ነው በጣም ወንዶቹ እቺ ስታይል ደሞ በቃ ኦርጉስ ሴት ያዙበት ልጅ ያዙበት ስታይል ያሳያል ማለት ነውና አታችን በዚህ መልኩ ተው እና አታችን በጣም እናመሰግናለን የምር እንዲያርጋ ታወና ስለሰራች በጣም ነው ያኮራችኝ ወይኔ ወይኔ የሚያስብል ቪዲዮ ነው የተሰራው ይመን ደግመኛ ወደ ውጭ ስናይ ቪዲዮ ላይ በቃ የሆነ ታሪክ ነው የተሰራው እንግዲህ አሁን ምንም አዲስ ነገር አልተፈጠረም እስታሁን እንግዲህ ምን እንደምላችሁ ብቻ አላቅም በዚህ ቀጥሉ ማለት ይከብዳል ብቻ ቲክቶክን ጥልቅልቅ አርገናል እኔ እንግዲህ እንጃ ያመጣሁት ለታሪክ እንድትቀመጥ ነው ለዚህ ብቻችሁ እንዲላችሁ ስለጓችሁ ከእናንተ ምንም የቀረ ነገር የለም ወንዶችን በሃ ሰላም አለይኩም ወራህመቱላሂ ወበረካቱ ዛሬ የመጣሁት ፍትህ ለእስረኞቹ በሳውዲ እስር ቤት ለሚሰቃዩ ወገኖች ለለው ፍትህ ይገባቸዋል ፌስታል ለብሰው ለሚሰቃዩ ወገኖች ፍትህ ለእስረኞቹ ፍትህ ድምጽ ለነናቸው ይገባቸዋል ፍትህ ለወገኖቻችን በፌስታል ልብስ ለሚሰቃዩ ወዳቸው ሳይሞላ ለሚያድሩ ለሚራቡ ለሚሞቱት ፍትህ ይገባቸዋል እንዴ ጥቁር ልብስ ለብሰው ነው የሚውሉት እንዴ ጥቁር ልብስ ለብሰው ነው የሚውሉት እንዴ ጥቁር ልብስ ለብሰው ነው የሚተኙት አባካቹ ዘረኝነት ከመት ቻናል ያላችሁ ሰዎች አልሰሩም ትላልቅ ታዋቂ ፌመሶች የሆኑ ሰዎች ደግሞ በዩቲዩብ ቻናል ላይ ቢሰራ አስፈላጊ ነው በዩቲዩብ ላይ በየኮሜንቱ ይሄዳችሁ ድምጹን በሉና ሰውን አነሳሱ ማለት ነው የምትመለከቱት ጫዋታም ሆነ ምናምን ስለሌላ የሚያወራውን ሰው ወደ ፍትህ ለወንድሞች የሚለውን ማስተላለፍ አለባችሁ ማለት ነው እና በዚህ መልኩ ቲክቶክ ላይ በሁሉም ቦታ እየተሰራ አሱ ስለሌላ ሲያስተላልፍ እናንተ ለሱ ላይክ እና ኮሜንት የምታረጉ ራሳችሁ ናችሁ ስለዚህ ያንን ሰው በቻናሉ ገብታችሁ ላይቭ ገብቶም ስለሌላ ሲያወራ ባክ ስለ ሳውዲ ስደተኞች አውራ ስለ ስረኞች አውራ ስትሉት አሳቡንም ታስቀይራላችሁ አስተያየት በኮሜንት ስትሉ ያንን ሰው የራሱ ስራ ሰርቶ የሚወጣውን ሰው ማለት ነው አሳብ ማስቀየር የምትችሉት እናንተ ተመልካቾችና እናንተ ኮሜንታተሮች ናችሁ ስለዚህ ስለሌላ አውርቶ ሲወጣ በኮሜንት እንዲካረጋችሁ አሳቡን አስቀይራችሁ ለህዝብ ለዜጎች ድምጽ እንዲሆን ታደርጋላችሁ ማለት ነው እና ይወላችሁ በጣም ደስ ይላል የምር አቤት ሴቶች የምር በጣም ነው እኔ ደስ ያለኝ እንደዚህ ነው ሰው ለመርዳት ሰው መሆን ይበቃል ለዜጎች ዜጎች ብቻ ነን ማለት ነው እኛ ራስ በራሳችን እንደዚህ ካልተዛዘን ማን ያዝንልናል ማንም ደራሽ የለሽም ማለት ነው ደረኩብ ዚዛ እንግዲህ እህታችን እንደዚህ የምር ነጭ ልጅ ያየው ጊዜ አለቀስኩኝ ማለት ነው ሲኛ እንደዚህ እናስለቅሳለን እንዴ ምክንያቱም እኛ እዚህ ቦታ ያለ ነው ህይወቱን እየኖርንበት ስለሆነ አያስለቅሰንም ያኔ እዚህ ቦታ መቆየታችን ነው እንጂ ጉዳቱንም ሁሉንም ጭንችላለን ግን ከዳሮን እንደምናየው ማለት ነው እና እዚህ ቦታ ሆኜ የእናንተንም ባይቼ ያለቀስኩኝ ውጭ ሆንኩ ነው ያላቅም ውጭ ሆኜም መቼም ሳለቅስ ነው ተያዝኩት ማለት ነው በዛ በሴቶች
እንደዛ ህፃ ልጅ ይዞ والله قلبي ليلا قبدنا سا يا وازغو بكاكينا دماسو يا امه غاري انا كي دماس يا رب رحمت الله ابشر دماس كركتا ترقو زيتا زي فناني عجل سربني بيجا ما እና ያልተጻፈበት ሰው ምንም ማረጋ አይችልም። ብቻ እንደምላችሁ አላቅም እስታይላችሁ በጣም ደስ ይላል ከኛ በላይ ማለት ነው። እኛ ራሱ እንደናንተ አርገን አልሰራንም። እኛ ሰርቪስ ውስጥ ያለ ነው እንደዚህ አርገን ራሱ አልሰራንም። ትዋናውን በደንብ ይችላልጩበታል። የኛ ለውጥ እንደዚህ አርጋቸው አውጥታቸው ለዓለም አስተዋውቃቸዋል። በጣም ደስ ይላል። በእንግሊዘኛም የሚያቆት በእንግሊዘኛ ባረበኛም በሁሉም ነገር ሳትፈሩን ይያዛለን ብላችሁ ይሄ ቪዲዮ ያስጠይቀናል ብላችሁ መስዋዕት ሆናችኋል ማለት ነው። ለወንድሞቻችሁ የሚገባውን መስዋዕት ከፍላችኋል ማለት ነው። እነዚህ አሁን ጃዛ ቤት ናቸው ምንም አልጎደልባቸውም። ግን ጨርቃቸውን አውጥተው ልክ ስረኛ መስለው ለዚህ ጎቻቸው መደረስ ከወንዶች ተወና ግን የተመቸኝ ሴቶች ተወና አቤት ጻልጅ ዘው ተሰብስቦ ምናምን በቃ አረ ሴቶች በጣም ይብራባችሁ ይምር በጣም ይመረባችሁ ልበላችሁ አይስ ይብራ። እና እናንተ ደግሞ ልክ እንደኛው የግል ሸቃላናችሁ ስለዚህ ምንም ማረጋት ይችላል። ለሚመለከተው አካል ከደረሰ ደረሰ ካልደረሰ የራሱ ጉዳይ ካሁን በኋላ እናንተን ማስጨነቃን ፈልግም። ሰራችሁ ወላይ ምንም የቀረ ነገር የለም። ከዚህ በላይ እናንተ ማረግ ያለባችሁን ነገር አድርጋችሁ በቃ የሰው ልጅ ከዚህ በላይ ምን ያደርጋል? ከዚህ በላይ ምንም ታደርጉት ነገር አይኖርም። ካሁን በኋላ ለዜጎቻችሁ በሚገባ ድምጽ ሆናችኋል። በጣም ነው እናመሰግነው። እንግዲህ በደላችን አንድ ቀንም በራለን የምሬን ነው።